እንኳን ዳና መጣችሁ። ያው በሰዓታችን ድምጽ ይስማል። ኦኬ ሰዓታችን አክብረን ያው ወደ ለቱ ፕሮግራማችን እንሄዳለን ማለት ነው። ምናልባት የዛሬው ፕሬዘንቴሽን ላይ አንዳንድ ነገሮች ቀደም ሲልም ማንስተን የነበረ ሊሆን ይችላል፣ አዲስ ላይሆን ይችላል። ግን ዞሮ ዞሮ ባለፈውም ሳምንት በተለያዩ ምክንያቶች ስላልተገናኘን ከዛም ቀደም መጉላላት ስለነበረ እያቻቻልነው እንሄዳለን ማለት ነው። አዳዲስ ባይሆንም ብዙም ባትገረሙ፣ አንዳንዶቹ ደግሞ አዳዲሶች ሊሆኑ ይችላሉ። ለማንኛውም በዚህ ሳምንት በውጭ ግንኙነት ዘርፍ ምን ነበር የተደረገው በዚህ ሳምንትና ባለፈው ሳምንት ወደኋላ ዘለግ ብለን ትንሽ ሄደን ማለት ነው የሚለውን ነገር አንስተን ለእኛ ዋና ዋናዎቹን ፋይዳ ያላቸው ብለን የገመትናቸውን ለእናንተ ሪፍሌክሽን እናቀርባለን ነው። የፖለቲካ ዲፕሎማሲውን በተመለከተ ምናልባት ወደኋላ ትንሽ ዘጌት ያለ ይመስላል። በክቡር ዶክተር አብይ አህመድ ባለስመት ላይ የተገኙ የአፍሪካ መሪዎች ጉዳይ በወቅቱም እነዚህ መሪዎች ጠቅላይ ሚኒስትሩ ለኢትዮጵያ ሰላምና ብልጽግና ለማምጣት የሚያደርጉትን ጥረት እንደሚደግፉ፣ ለኢትዮጵያ እንደ ሀገር ለህዝቡም እንደ ህዝብ ትልቅ ከበሬታ እንዳላቸው፣ ፍቅርና ክብሮት እንዳላቸው ያው በወቅቱ እንዳያቸዋቸው እና እንደዘገባችሁም የገለጹበት መድረክ ነው የነበረው። እዚህ ላይ ከሞላ ጎደል ሁሉም የጎረቤት ሀገሮች መሪዎች ተገኝቷል። እንደው ለማስታወስ የጅቡቲ ፕሬዚደንት፣ የኬንያ፣ የናይጄሪያ፣ የደቡብ ሱዳን፣ የሶማሊያ፣ የሴኔጋል፣ የኡጋንዳ እና የናይጄሪያ ፕሬዚደንቶችና የኮንጎ ጠቅላይ ሚኒስትር ጭምር ነበሩበት ማለት ነው። ከዚህም ሌላ በርካታ ሀገሮች ለኢትዮጵያ ምርጫ ስኬት በመሪዎቻቸው ደረጃ ለመሪዎቻችን የደስታ መግለጫ ሲልኩ ነው የሰነበቱት። እስካሁንም አንዳንዶቹ እየላኩ ያለበት ሁኔታ ነው ያለው። ሁሉንም ላጠቃልል ይችላል። የፖላንድ፣ የቤልጅየም፣ የደቡብ ሱዳን፣ የኦማን፣ የኳታር፣ የሩሲያ፣ የኤርትራ፣ የጅቡቲ፣ የቻይና፣ የካሜሩን፣ የሩዋንዳ፣ የጀርመን፣ የሰሜን ኮሪያ፣ የፊንላንድ፣ የቬንዙዌላ መሪዎች ለክቡር ጠቅላይ ሚኒስትር ምርጫው ስኬታማ መሆኑን በመግለጽ በዚህም የተደሰቱ መሆናቸውን የገለጹበት እንትን ነው። ሌሎችም አሁንም እየላኩ ያለበት ሁኔታ ነው ያለው። አንዳንዶቹም ለምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትራችን እንደዚሁ የደስታ መግለጫ እየላኩ ያለበት ሁኔታ ነው ያለው። ቤልጅየም፣ ፊንላንድ፣ ፓለስታይን፣ ደቡብ ሱዳን፣ ሩሲያ ፌዴሬሽን፣ ጅቡቲ እና ቬንዙዌላ የውጭ ጉዳይ ሚኒስትሮች የደስታ መግለጫ ከላኩት መካከል እንደው ለማስታወስ የማቀርባቸው ናቸው። ሌላው ባለፈው ሳምንት የነበረን ትልቁ ኢቨንት 39ኛው የአፍሪካ ህብረት የሚኒስትሮች ምክር ቤት መደበኛ ስብሰባ ነው። ይህም ስብሰባ ታሪካዊ ነው የሚሆነው። ከሁለት ዓመት ወዲህ ቨርቹዋሊ ብቻ ነበር ስብሰባዎች ሲካሄዱ የነበሩት በኮሮና ምክንያት። ይህኛው ስብሰባ ግን በአካል ለመጀመሪያ ጊዜ በመዲናችን መካሄዱ ትልቅ ክስተት ነው ማለት ይቻላል። በተለይም አዲስ አበባ የኢትዮጵያ መናኸሪያ ዋና ከተማ ብቻ ሳትሆን የአፍሪካም መዲና ከመሆኗ ጋር ይህንን ስብሰባ የመሪዎችን ጉባኤ በየካቲት የሚኒስትሮችን ሁለት ጊዜ ደግሞ የማስተናገድ የለመደች ከተማ ናት። ይሄም በዚህ ባለፈው ሳምንት የተካሄደ ስብሰባ ነው የነበረው። እዚሁ መድረክ ተጠቅመን የኢትዮጵያ ወቅታዊ ሁኔታ ለማስረዳት ተችሏል። ምክትል ጠቅላይ ሚኒስትሩና የኢትዮጵያ የውጭ ጉዳይ ሚኒስትር ኢትዮጵያን ልዑካን በመምራት እዚሁ ስብሰባ ላይ ተሳትፈው ነበርና እዚህ ላይ የኢትዮጵያን ወቅታዊ ሁኔታ፣ ኢትዮጵያ ለሰላም ያላትን ጉጉት፣
ሰላም ለማምጣት አዲስ ፈኖ ተካርታ ይዘን ወደፊት እንደምንሄድ ለ ሚኒስትሮቹ ስብሰባ አስረድቷል። ሌላው የአፍሪካ ህብረት የስድስተኛውን የኢትዮጵያን ብሔራዊ ምርጫ በመታዘብ ረገድ ያደረገውን አስተዋጽኦ እንደዚሁ አንስተው አመስግኗቸዋል። እዛው ስብሰባ ላይ ኦን ዘ ሳይድ በባይላተራል ደረጃ ከተለያዩ ሀገሮች ውጭ ጉዳይ ሚኒስትሮች ጋር የባይላተራል ውይይቶች ተደርጓል። ከነዚህም ውስጥ ብሩንዲ፣ ላይቤሪያ፣ የአልጄሪያ፣ የሴራሊዮን የውጭ ጉዳይ ሚኒስትሮች ይገኙበታል። ከነዚህ ውጭ ጉዳይ ሚኒስትሮች ጋር አገራችን ከነዚህ ሀገሮች ጋር ያላትን ግንኙነት ለማጠናከር ስላላት ፍላጎት በጋራ ሌሎች ጉዳዮች ላይ በጋራ አፍሪካን ለማጠናከር አፍሪካ ህብረትን ለማጠናከር የአፍሪካን መርሆች ገቢራዊ ለማድረግ ያለንን ፍላጎት የገለጽንበት መድረክ ነው የነበረው። ለኢትዮጵያ ትልቅ ፋይዳ ነው ያለው፣ ምክንያቱም ማስተናገዱ አንድ ነገር ነው። በተሳካ ሁኔታ ነበር መስተንግዶም የተካሄደው፣ ስብሰባውም የተጠናቀቀው እጅግ በተሳካ ሰላማዊ በሆነ መንገድ ያለ ምንም እንከን ነው ማለት ይቻላል። ይሄው የሚኒስትሮች ስብሰባ በርካታ አፍሪካዊ አጀንዳዎችን አንስቶ ነው የተወያየው። ካያቸውና ከተወያየባቸው ጉዳዮች መካከል 42ኛ የቋሚ ተወካዮች መደበኛ ስብሰባ ሪፖርት ታይቷል። የአፍሪካ የጤና ቁጥጥር ማዕከል የሚባል አለ፣ ሲዲሲ አፍሪካን ዲዚዝ ኮንትሮል ሴንተር የሚባል እዚሁ ሀገራችን ያለው የእሱን ትግበራ ሪፖርት ማዳምጧል። እንዴት ኦፕሬሽናል ይሆናል፣ እንዴት ስራ ውስጥ ይገባል የሚል ትልቅ ሲዲሲ ትልቅ ተቋም ነው እዚህ እየተቋቋመ ያለው። ሌላው በ2022 በሚቀጥለው ዓመት መፈክሩ የአፍሪካ መፈክር የምግብ ዋስትናና አልሚ ምግብ የሚል ነው፣ ፉድ ሴኪሪቲ ኒውትሪሽን። ይህንንም ቴማ ፌኖተ ካርታ እንዴት ነው ይህንን ተግባራዊ የምናደርገው፣ አጀንዳዎቹን እንዴት በትነን በአፍሪካ ደረጃ ተግባራዊ እናደርጋለን በሚል ውይይት ተካሂዷል። የድርጅቱን መዋጮ በሚመለከት አንድ ተቋም አለ፣ እሱም ስራውን እንዴት ማቀላጠፍ እንደሚችል ተነጋግሯል ማለት ነው። ሌላው አፍሪካ በዓለም አቀፍ የተለያዩ ተቋማት እጩዎችን ታቀርባለች። እነዚህ የአፍሪካ ተወዳዳሪ እጩዎች ያሉበትን ስታትስ ምንድን ነው፣ እንዴት ነው እየተወዳደሩ ያለው፣ ሰክሰሱ ምንድን ነው፣ ቻሌንጁ ምንድን ነው የሚለውን ነገርም አንስተው ውይይት አካሂደዋል። ሌላው ይሄ ዝነኛ 2063 የአፍሪካ አጀንዳ የሚባል አለን። 2063 ማለት በጣም ሩቅ ነው ወደፊት። አሁን 2021 ነው። እንደዚህ ከአርባ ዓመት በኋላ አፍሪካ ምን መምሰል አለባት የሚል ከዚህ ቀደም የአፍሪካ መሪዎች ባህር ዳር ላይ የቀየሱት እንትን ነው ያወጡት ፕሮግራም ነው። 2063 ባህር ዳር ላይ እዚሁ ሀገራችን ማለት ነው ሪዞርት ሄደው እና አፍሪካ በ2063 ያለምንም ቪዛ ያለምንም ችግር ያለምንም ጭንቀት ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ይኬዳል የሚል ነገር ሁሉ ያለበት አፍሪካ በዛን ሰዓት ከጦርነት ከግጭት ነጻ ትሆናለች ወዘተ። ረሃብ፣ እርዛት፣ በሽታ አፍሪካ ውስጥ ወይ ጠፋሉ ይቀንሳሉ የሚል ሁሉ ነበር እና የዛን አጀንዳ አፈጻጸምም የሚከታተል ኮሚቴ ሪፖርት አዳምጧል። በተረፈ የማማ ምርጫዎች ብዙ ፖዚሽኖች አሉ አፍሪካ ህብረት ውስጥ፣ እዛም አካሂዷል። ሁለት ኮሚሽነሮችን ቦታ ክፍት ነበር፣ እሱ ምርጫ አካሂዷል። የፓን አፍሪካ ዩኒቨርሲቲ የሚባል አለ፣ እዛ ፕሬዚደንቱና ምክትል ፕሬዚደንቱ ክፍት ነበር፣ እዛ መርጧል። የአፍሪካ ሰብአዊና ህዝቦች መብት ኮሚሽን ውስጥ አራት አባላት ጎለው ነበር፣ እሱንም። ሌላው የኮራፕሽን አድቫይዘሪ ቦርድ ውስጥም የጎደሉትን አባላት አሟልቷል ማለት ነው። እና በአጠቃላይ የአፍሪካ የሚኒስትሮች የውጭ ጉዳይ ሚኒስትሮች ነው በዋናነት 39ኛው መደበኛ ጉባኤ በተሳካ ሁኔታ ነበር ተጠናቀቀው። ሁለት ቀን ነው የተካሄደው፣ አርብና ቅዳሜ ነው፣ ሐሙስና አርብ በተሳካ ሁኔታ ነው ያለቀው። እኛም በኩል በብሔራዊ ደረጃ ተቋቁሞ የነበረው ኮሚቴ መስተንግዶ ኮሚቴ ስራውን ጧት ማታ ነው 24 ሰዓት ቀደም ስልም ዝግጅት ነበር፣ በኋላም በጉባኤ ወቅት ዝግጅት ነበር። በመቀናጀት ከሚመለከታቸው አካላት ጋር የተሳካ ስራ እንደሰሩ ነው ያለን ግምገማ ማለት ነው።
ሌሎች የተለያዩ ዲፕሎማሲያዊ እንቅስቃሴዎች ነበሩ። ከዚህ ውስጥ የስሎቬኒያ የውጭ ጉዳይ ሚኒስትር ጋር በስልክ በመከተል ጠቅላይ ሚኒስትር ያደረገው ውይይት ነበር። ስሎቬኒያ እንደምታውቁት አሁን የአፍሪካ ማነው የአውሮፓ ህብረት ሊቀመንበር ናት። አፍሪካ አውሮፓ ህብረት አካባቢ ሀገራችንን በሚመለከት የተዛቡ የተሳሳቱ ትክክለኛ ያልሆኑ ነባራዊ ሁኔታን ያላገናዘቡ ለአንድ ህገወጥ ቡድን የሚያደላ አቋም ነው እየተራመደ የሚታየውና ስለዚህ ለሊቀመንበሩን ማናገር አስፈላጊ ሆኖ በመገኘቱ ነው። በዚህ ወቅት ስለ ሰሜን ሀገራችን ወቅታዊ ሁኔታ በተለይ መንግስት ሰባዊ ተደራሽነትን ከፍ በማድረግ ደረጃ ያደረጋቸው ስላደረጉ እንቅስቃሴዎች መግለጫ ተሰጥቷቸዋል እኚሁ የስሎቬኒያን ፎረን ሚኒስተር። ሌላው የጁንታ ቡድን በአፋርና አማራ ክልል ያደረሳቸው ያሉ በደሎች ህዝብን በመፍጀት ከህዝብ አልፎ ከብት ንብረት በማውደም ቤቶችን በማውደም በአጠቃላይ ኢሰብአዊ የሆነ ተግባር በመፈጸም መንግስት ባንድ ወቅት ሁኔታዎችን በሰላማዊ መንገድ ለመፍታት በነበረው ፍላጎት በግሉ ተክስ ማቆሙን ምክንያት አድርጎ ይሄ ቡድን በአፋርና በአማራ ክልል ያደረጋቸው ያሉ ነገሮች በጣም ህገወጥ ትክክለኛ እንዳልሆኑና ይሄንን መደገፍ ማለት ተገቢ እንዳልሆነ በተለይ ይሄ ጁንታ በከባድ መሳሪያ ጭምር ህዝቡን በሚደበድብበት ጊዜ ምንም የማይተነፍሱ ምንም የማይናገሩ ምንም የማይሉ ምንም እንዳልተፈጸመ የሚያልፉ የምዕራቡ ዓለም ሚዲያዎች ዋና ዋና ሚዲያዎች የፖለቲካ ሰዎች ሰሞኑን በጥንቃቄ በተሞላበት ሁኔታ የዲፖ ጁንታውን የመሳሪያ ማጠራቀሚያ ማዕከል በመምታት ረገድ የኢትዮጵያን አየር ኃይል እንትን ከጫፍ እስከ ጫፍ እያነሱ የገቡበት ዋይታ ይህ ሁሉ በጣም የሚገርም ነው። ለማንኛውም ለዚህ ለኚህ ለስሎቬኒያ ፎረን ሚኒስትር ይህ ሁሉ ተገልጾላቸዋል። ከ420 በላይ እርዳታ የጫኑ ካሚዮኖችን ለወታደራዊ እንቅስቃሴ እየተጠቀመ መሆኑ የሰባው እርዳታ የጫኑ ካሚዮኖችን የሰባቱ የተመድ ሰራተኞች የተባሉት ከተመድ መርህና ደንብ ውጪ በመሄድ ይህንን የተባለውን ይህን ህገወጥ ቡድን ለመደገፍ መሳሪያ፣ የኮሚኒኬሽን ሳተላይት ወዘተ የመሳሰሉትን ወደዛ በመጫን እና በመሳሰሉት ህገወጥ ተግባራት ውስጥ እንደተያዙ ስለዚህ በአጠቃላይ ከቅርብ ጊዜ ወዲህ የታየው የአውሮፓ ፓርላማ ውሳኔ ነባራዊ ሁኔታን ያላገናዘበ መሆኑን ነው ገለጹላቸው ለኚህ ለስሎቬኒያ ፎረን ሚኒስትር። በተረፈ የስራ ጊዜያቸውን የጨረሱ የዛምቢያ አምባሳደር እንደዚሁ ከውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ጋር ተገናኝተው ተሰነባብቷል። ዛምቢያ ጋር ያለን ግንኙነት እንደምታውቁት በጸረ ኮሎኒያል ትግል ላይ የተመሰረተ ሶሊዳሪቲ ወዳጅነት ነው። እንደ አፍሪካም ሀገር ያለን ዝምድና ጠንካራ ነው። አምባሳደሩ ይህንን ለማጠናከር ለሰሩት ስራ ምስጋና ተሰጥቷቸዋል። የእስራኤል ውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ኃላፊም እንደዚሁ መጥተው ከምክትል ጠቅላይ ሚኒስትራችን ጋር ተገናኝተዋል። እስራኤልና ኢትዮጵያ መካከል ባለው ግንኙነት ላይ ውይይት ተካሂዷል ማለት ነው። የስዊድን ምክትል ሚኒስትር የደቡብ ሱዳን የሰላም ኮሚቴ ኃላፊም እዚህ ነበሩ ለማለት ነው። ሌላው ባለፈው ሳምንት የውጭ ጉዳይ ሚኒስትር የአውሮፓ ፓርላማ ያወጣውን መግለጫ በሚመለከት ያወጣውን ማስተባበያ መግለጫ አይታችሁታል። ይሄ እዛ መግለጫ ውስጥ ለአንድ ወገን ያደላ የተሳሳተ መረጃ ይዞ የአውሮፓ ህብረት እንደሚንቀሳቀስ በሰሜን ወሎና በጎንደር ስለደረሰው ጉዳት ዝርዝር እንዲሁ የተገለጸበት ሁኔታ ነው። ዝርዝሩ ቅድም ያነሷቸው ነገሮች ናቸው ማለት ነው። ሌላ ፕራፕስ ማህበራዊ እንቅስቃሴ ይመስላል። ለውጭ ጉዳይ ሰራተኞች የባንዲራ ቀንም እዚሁ አክብረዋል። ይህንንም በምናከብርበት ሰዓት እዚህ
እንደ ውጭ ጉዳይ ለሀገር ለብሔራዊ ጥቅም ጥበቃ ሰራተኛው ያለውን ኮሚትመንት እንደገና ያደሰበት የበልጠ ጥረቱን ያገራው ስሜቱን ለሀገር የሚያደርጋቸውን እንቅስቃሴዎች ለማጠናከር ኮሚትመንት የገባበት ነው። በተረፈ በኢኮኖሚ ዲፕሎማሲ ረገድ ጅቡቲ የሚገኙ የተለያዩ የአፍሪካ ሀገሮች ኢንቨስተሮች የኢትዮጵያን የስቶክ የከብት ሀብት ለማየት እና እዚህም ሴክተር ኢንቨስት ለማድረግ እዚህ ጉብኝት አድርገው የተሳካ ስራ ሰርተው የተመለሱበት ሁኔታ ነው ያለው። መንግስታዊና መንግስታዊ ካልሆኑ በዚህ በላይቭ ስቶክ ሀብት ሴክተር ኢንቨስትመንት ላይ ከተሰማሩ ወገኖች ጋር ውይይት ያካሄዱበት ሁኔታ ነው ያለው። ዜጋ ተኮር ዲፕሎማሲን በተመለከተ በኡጋንዳ የሚገኙ የኢትዮጵያን የሶማሌ ክልል ተወላጆች ከኤምባሲው ጋር ተገናኝተው ውይይት አካሂደዋል። የውይይቱም ዓላማ በኢንቨስትመንት መስክ በኢትዮጵያ ውስጥ ያላቸውን ተሞክሮ ተጠቅመው የአካባቢውን ኢንቨስተሮች ወደዚህ ለማንቀሳቀስ በሚቻልበት ሁኔታ ነው የተነጋገሩት ማለት ነው። በንግድ ዘርፍ በተለይ ያላቸው ተሞክሮ ነው የተተኮረበት። የለንደን ኤምባሲያችን ደግሞ ለህዳሴ ግድባችን 1000 ራት በሚል ሂሳብ ለ1100 ፓውንድ እያስከፈለ ለዳሙ ከፍተኛ ገንዘብ ያሰባሰበበት ሁኔታ ነበር የነበረው። በተረፈ እነዚህ በባህሬን፣ ጅቡቲ፣ ደቡብ ሱዳን፣ ኬንያ የሚኖሩ ኢትዮጵያውያን የባንዲራ ቀንም ያከበሩበት ሁኔታ ነው ያለው። ሰሞኑን በተመላሽ ረገድ ከጀዳ 659 ዜጎቻችን ወደ ሀገር ቤት ገብቷል። ከየመንም 83 የሚሆኑ። ሌላው የአቅም ግንባታ በሚል የውጭ ጉዳይ የዋና መስሪያ ቤትና ከውጭ የተመላሱ ከየኤምባሲው የተወጣጡ ዲፕሎማቶች የሁለት ዙር ስልጠና አካሂደናል። አንደኛው ዙር ስልጠና ሱሉልታ ነው የተካሄደው። ሁለተኛው ዙር በዚሁ አዳራሽ ውስጥ ነበር የተካሄደው። ሱሉልታ ተይዞ ስለነበር ቦታው ይሄም አቅም ግንባታ ስልጠና ነው የምንለው። እዚህ ላይ ዲፕሎማቱ ስራውን ለመስራት የሙያ ክህሎቱን የሚያዳብርበት የዓለም አቀፍና የአገራዊ እውቀቱን የሚያዳብርበት ስልጠና ነው። አንድ ዲፕሎማት ቨርስድ ነው መሆን ያለበት። የአካባቢውን ብቻ ሳይሆን የሪጅኑን የዓለም አቀፍ ሁኔታውን ነባራዊ ሁኔታ በደንብ ማየት አለበት። ከፍተኛ አናሊቲካል ስኪል ይጠይቃል፣ እውቀት ያስፈልገዋል። ከተቻለ በቋንቋ ጭምር መታገዝ አለበት። የተለያዩ ቋንቋዎችን መናገር መቻል ጥሩ ነው። በዚህ አቅጣጫ ከአስተሳሰብ ስልጠና ጀምሮ ማይንድሴት ትሬኒንግ ማለት ነው፣ ውጤታማ የሆነ የአቅም ግንባታ ስራ የተሰራበት ሁኔታ ነው የነበረው እና እዚህ ተካሂዶ የነበረው በዚህ ባለፈው ቅዳሜ የተጠናቀቀ ነው ማለት ነው። የተለያዩ ሰዎች ኤክስፐርቶች፣ በተለያየ ሙያ እውቀት ያላቸው ሰዎች እዚሁ አዳራሽ ውስጥ ተገኝተው ጥናታዊ ጽሁፍ በማቅረብ እና በማወያየት የዲፕሎማቱን አቅም ኢሊቬት ለማድረግ ጥረት አድርጓል ማለት ይቻላል። እነዚህ ነገሮች ናቸው ከሞላ ጎደል እንደ ፐርፎርማንስ ያዝ ናቸው። ሌሎቹ ምናልባት በጥያቄና መልስ እንሞላቸዋለን። በሱዳንና በግብጽ መካከል ወታደራዊ ልምምድ እየተደረገ ነው፣ ይሄ ምንድን ነው ለሚለው በሁለት መልክ እናየዋለን። እንደ ነጻ ሀገር፣ እንደ ማንኛውም ሉዓላዊ ሀገር ሁለቱ ሀገሮች ወታደራዊ ልምምድም ከፈለጉ መርጅም ማድረግ ይችላሉ፣ መቀላቀል አንድ ሀገር ነን ሊሉ ይችላሉ ከዛሬ ጀምሮ። ስለዚህ እሱ መብታቸው ነው። ነገር ግን ቀይ መስመር አለ። ቀይ መስመሩ በኢትዮጵያ ላይ፣ በኢትዮጵያ ሉዓላዊነት ላይ፣ በኢትዮጵያ ደህንነት ላይ የተቃጣ ነው ወይ? ይሄ ከሆነ መልሱ ያለው እኛ ጋር ነው ያለው፣ እነሱ ጋር አይደለም ያለው። መልሱ አንድና አንድ ነው።
ይሄን ባይሞክሩት ይሻላል ነው ግን መታደራዊ ስምምነት ለማድረግ አንድ ሀገር መረጋጋት የለበትም ወይ ቢል እንትንም አለኝ ሱዳን አሁን ለራሱ አሁን ባለበት ነባራዊ ሁኔታ ወታደራዊ ለምምድ ማረጉ ወደባቶ ግብጽ ወደ በሚጠቀምበት ሰዓት የሱዳን ፖርት ራሱ ስራ በፈታበት ሰዓት ከተማው ቆልጢ በሆነበት ሰዓት በዚህ ሰዓት ምን እንደሆነ እንዱ ዝም ፐርሰናል ለኪዩሪዮሲቲ ነው ማነሳው ግን መብታቸው ነው በሚል ነው የምናልፈው መስመሩ ግን ቀይ መስመር የሚሆነው ኢትዮጵያ ላይ እስካላ ተኮረ ድረስ ኢትዮጵያን ነጻነት ኢትዮጵያን ለዋላዊነት እስካልነካ ድረስ ዘ ስካይ ኢዝ ዘ ሊሚት በኒውክሌርም መስራት ይችላሉ ምንም ማለት አይደለም ነው አይ ቲንክ በዚያ ደረጃ ብዙ ሊያሳስበን የሚገባው አይደለም ምንም ያሳስበን እንደ ኢትዮጵያዊ ዜጋም ኢትዮጵያ መንግስትም ለናስበው የሚገባው ስለ ህዝባችን ሶሊዳሪቲ ብቻ መፍቴዎቹ አሁን አውሮፓ ህብረት ውስጥም አይደለም አፍሪካ ህብረት ውስጥም አይደለም አረብ ሊግ ውስጥም አይደለም ያለው የኛ ሀገር ጉዳይ መፍቴው እዚ ነው ለዚህ ነው ኢትዮጵያ መር መፍቴ ነው ምን ፈልገው የሚል አቋም ነው ለአፍሪካኖች ይገለጻል ከፈረንጆቹም ጋር አንድም ያልተስማማንበት ምክንያት ቅድም እነዚህ ከመነሱት መፍቴው ይሄ ውስጥ ጉዳያችን ነው ነው እና ኢትዮጵያ መር የሆነ ነገር ግን አፍሪካ የሚደግፈው አፍሪካ ይደግፈን በህዳሴ ጉድብም እኛ ሶስታችን እንበቃለን ነገር ግን አፍሪካ ይደግፈን ከዛ ውጪ አትላንቲክ ማዷን ወስደውም የሚል ነው በሰሜኑ ሀገራችንም ጉዳይ ይሄ ውስጥ ጉዳያችን ነው ነው በስት ጉዳያችን አትግቡ በርዳታ ኃይል ሰበብ በጆኒያ ውስጥ ሳተላይት ኮሙኒኬሽን መሳሪያ የጫናት አታምጡ ጥይት አታምጡ ባዙቃ አታምጡ ይሄ ነው ያደረጋችሁ ያላችሁት እና እጅ በዚህ ደረጃ ልጠመዝዙን አትችሉም ልጠመዝዙንም አይገባም ይሄ ከሆነ ኢትዮጵያ ወዳጅነት አይደለም ለኢትዮጵያ ሰላም እያሰባችሁ አይደለም ለኢትዮጵያ ነጻነት እያሰባችሁ አይደለም ለኢትዮጵያ መረጋጋት እና እድገት እያሰባችሁ አይደለም ኢትዮጵያን ለማፍረስ ነው ነው ይሄን በግልጽ ነው የምንነግራቸው በየመድረኩም ይሄን ነው የምንላቸው አይ ቲንክ የኛ ዲፕሎማቶችም በዚህ ደረጃ ነው በዚህ ደረጃ የተቃኘ ስራ ነው መስራት ያለባቸው የሚል ነገር ነው ያለን የዲፕሎማቶች ቀድሞ እንደሜ ከዛ ጋር አንዳንድ ቦታ ስለጎደሉ ወቅታዊ ወለውጡል ጊዜ በሚኖርበት ጊዜ መንገጫቀጭ ይኖራል አንድ ነገር በሚቀየርበት ሰዓት ስሙዝሊ አይሄድም እንኳን እንደዚህ አይነት አገር መቀየር ከአንድ ክፍል ወደ ሌላ ክፍል አንድ ወንበር ከአንድ ከመስኮት ስር ወደ ሌላ መስኮት ስር ለማውጣትም አለ መንገጫቀጮች ይኖራሉ እዚህም ይዛም ጉድለቶች ይኖራሉ ነገር ግን አሁን በዋናነት ትኩረቱ ምንድነው ኢትዮጵያ ታዳጊ ሀገር ናት ሃርድ ከረንሲ ለብዙ ነገር ያስፈልጋታል ምትልከው ዲፕሎማት ምን አይነት ነው ነው ምን ማድረግ የሚችል ነው ነው የሀገሩን ጉዳይ አርቲኩሌት አድርጎ የሀገሩን ጥቅም የሚያራምን ነው ወይስ አይ ይሄን እንኳን ስቲቆይ ምናምን የሚል ነው ፍለፊት ሀገሩን ጥቅም የሚወክል ዲፕሎማት ደግሞ ምን አይነት ሰው ነው መሆን ያለበት በስሜት የሚሄድ ነው አይደለም ከስሜት ወጥቶ ችሎታም ያለው ኮሙኒኬት ማድረግ የሚችል እኛ ደረጃዎች አሉ እንደ 50 አለቃ 10 አለቃ የሚባል እዚህ አታሼ የሚባል አለ ከታች ካታሼ ጀምሮ ሶስተኛ ጻፊ ሁለተኛ ጻፊ አንደኛ ጻፊ ካውንስለር ካውንስለር 2 ሚኒስተር ካውንስለር ይያል ነው ደረጃ አለው የኛ ሚኒስተር ካውንስለር ከአሜሪካዊ ሚኒስተር ካውንስለር ጋር ከኬንያ ሚኒስተር ካውንስለር ጋር ቢያንስ ቆሞ እኩል መናገር የሚችል መሟገት የሚችል መሆን አለበት ነው ዝም ብሎ በስሜት ከመንገድ ወጥቶ እንደዚህ እዚህ ምዛም የሚወራጭ አይደለም መሆን ያለበት የሚፎክር ብቻ ሳይሆን መፎከር ኦኬ ያስፈልጋል አገራዊ እንትን ያስፈልጋል ናሽናሊዝም ያስፈልጋል ነገር ግን በደም ኮሙኒኬት አድርጎ አሳምነው የሚሄድ እንደዛ አይነት ዲፕሎማት ማፍራት ያስፈልጋል በሚል ሂሳብ ነው ፔንፉሊ የተወሰኑ ሩቲን ስራዎችም ሊበደሉ የሚችሉበት ማጋጣሚ ይኖራል ነገር ግን አሁን በዚህ ደረጃ ነው ዲፕሎማቶች እዚህ ሀገር መጥተው እየሰለጠኑ ያሉት በየኤምባሲው ክፍተቶች እንዳሉ እናቃለን ሩቲኖች የተወሰነ ጊዜ ኮሚኒቲ የፓስፖርት አገልግሎት የቆንስላ አገልግሎት ሊጎዳ ይችላል ነገር ግን ካፓብል የሆነ ያገሩን የሚያኮራ አንድ ሪሴፕሽን ዶር ሰበርስ ታይዞር ሰበርስ የሚያወራ ሳይሆን ከእንግሊዙ ጋር ከጀርመኑ ጋር ከምኑ ጋር እየሄደ በመሃል ገብቶ የሚያወራ ዲፕሎማት ነው የሚያስፈልገን ነው አዛው ወይ በቋንቋ እጥረት ወይ በውቀት ማነስ ወይ ነባራዊ ሁኔታን አለመቀፈው ሁኔታን ባለማወቅ እንደዛ አይነት የሚሸማቀቅ መሆን የለበትም ካልቸራሊ ከዛን ነውጣ የሚል ነገር ነው ኢንፋክት ይሄን ከለውጡም ጋር በተያያዘ ነው ዞሮ ዞሮ ግን
የኮሚኒቲ ስራ መበደል የለበትም የቆንስላ ስራ ማይበደልም የዲፕሎማሲ ስራ መበደል የለበትም የማጠናከር ስራ ስለሆነ ነው የሚለውን ነገር ነው በተረፈ የአውሮፓ ህብረት ማቀብ ለጥልብን ነው አሜሪካ ማቀብ ለጥልብን ነው እሱ አይደለም ትልቁ ፕራዮሪቲ ለኛ ዜጋ እነዚህ ሰዎች ለምንድን ነው ማቀብ የሚጥሉት ወይ ማቀብ እንጥላለን ብለው የሚፎክሩት የሚለውን ነገር ስናነሳ በሁለት ምክንያት ነው አንዱ ሺር ኢግኖራንስ ነው ስለማያውቁ ነው በመሬት ላይ ያለውን የሚል ሰው አለ ውሸት ነው እኛ ሰዎች ስላስረዷቸው የሚል ነገርም አለ የተወሰነ ቦታ በዛ ምክንያት ክፍተት የተፈጠረበት አለ ሳተላይታቸው እንኳንና እየሄደ በየቦታው ያለውን ነገር በየጓዳው ጉድጓዳው ብዙ ነገር የሚሰልሉ ሰዎች ናቸው ካለማወቅ አይደለም በዋናነት ጥቅም ነው ዴሊብሬት ሂፖክሪሲ ነው በፈርም የተገዛለ በገንዘብ የተገዛለ ኦልሬዲ አንተ ግን የሚያራምዳለ ያ ካምፓኒ የገዛው ነገር ኦልሬዲ ከዛ ጋር ይሄዳል ነው እነዚያውን የሚያስቸግሩ ሰዎች ከዚህ ቀደም ዲፕ ስቴት ውስጥ ነበሩ 27 አመት ይሄን ሀገር ሲመሩ በወታደር ውስጥ ሌላ ወታደር በሲቪል ሰርቪስ ውስጥ ሌላ ሲቪል ሰርቪስ የገነቡ ኃይሎች ናቸው ዝም ብሎ አይደሉም በነጋዴ ውስጥ ሌላ ነጋዴ አይ ቲንክ ይህን ኃይል ነው ዛሬ ችግር ላይ ያለው አርሚው ምን አይነት ኮምፖዚሽን ነበረው እኛ አርሚ ከለውጡ በፊት በጎን ሌላ መሳሪያ በሌላ ፐርፐስ ሌላ ጋር አከማች ኃይል ነው ያለው ቀላል ኃይል አይደለም እና ይህን ኃይል ለዚህ ያደራጁት ነርቸር ያደረጉት ያዘጋጁት ዝም ብለው አይደለም ፍሪላንች የሚባል የለም ለፐርፐስ ነው እና ያንን ኃይል ጋር የመሟገት ነገር ነው ያለው የዛን ጥቅም የማስጠበቅ ነገር ነው እንጂ ስለማያውቁም አይደለም መልሱ ታዲያ ምንድን ነው የኢትዮጵያ ህዝብ አንድነት ብቻ ነው የኢትዮጵያ ህዝብ ትብብር ብቻ ነው የኢትዮጵያ ህዝብ ጥንካሬ ነው አይ ፍጹም ይሄን አትችሉም ብሎ ነው ማለት ነው እንደዛ ፕሪቬል ያደረጉ አገሮች አሉ ፕሪቬል ማድረግም ይቻላል ኢትዮጵያ የተለየች ልትሆን አትችልም አንድ ዘመን በባዶ እግሩንም እኛ ህዝብ እኮ ጣሊያንንም ፋሽዝምን መክቷል ኦልሬዲ ብቻውን በቆመበት ዘመን አሁንም ተመሳሳይ ነገር ነው እየታየ ያለው ስለዚህ በዛ ደረጃ ነው መሄድ ያለብን የህዝባችንን ስሜት የህዝባችንን አንድነት የህዝባችንን ሪሶርስ አጠናክረን እንችላለን ነው አጓንት ሊያረጉ ነው ሰው ሊጨነቅ ነው አይደለም ጭንቀት አይኖርም አይደለም ፔንፉል ነው ግን ወደዛ ደረጃ ከተመጣ ኦልሬዲ መልሱም የሚሆነው ከኛ ህዝብ ጋር ነው ህዝባችን ጋር መስራት ነው ማለት ጥቅማችንን ማራመድ ከሚመስሉን ጋር አብሮ መቆም ይህንን ደብል ስታንዳርድ ግን በተቻለ መጠን እንደማይሰራ ማሳየት ነው በሰባቱ ሰዎች ምትክ ሌሎች ሰዎችን ተቋው እነዚህ ሰባቱ ሰዎች የዮን ሰዎች አይደሉም የዮን መሪ የተከተሉ አይደሉም የዮንን ህግ ያፈረሱ ነው ተብሎ ነው ተነገራቸው ይሄ ኦሬዲ ተነግሯቸዋል አልተነገረንም ካሉ ወል ማለት ይችላሉ ይክዱ ይችላሉ ግን ኦሬዲ በእነሱ ምትክ ሌላ አምጡ ተቋማቱ አሉ ተቋማቱን ህግና ደንብ ተከትሎ የሚሰሩ በአገር ውስጥ ጣልቃ የማይገቡ ኢትዮጵያ ውስጥ ሆስፒታል በመክፈት ስር በሽታ የሚያሰራጩ ኢትዮጵያ ውስጥ ንጹህ መጠጥ ውሃ በመክፈት ስም አገር እየቆፈሩ የሚውሉትን አያስፈልጉም ነው ፒሪድ ይህን ደግሞ ማንም ኩሩ አገር ይላል ትናንሽ አገሮች ትንሽ ትልቅ መሆንን አይጠይቅም ሀብታም ድሃ መሆንን አይጠይቅም ያደገ ያላደገ መሆንን አይጠይቅም አገር መሆንን ነው የሚጠይቀው እንደ ማንም ኩሩ አገር ይህን ነው የሚያደርገው ይህን ካላደረገ አገር አይደለም ማለት ነው ግን በእርግጥ አለም ፌር አይደለች ኮንስኮንስ አለው ቢተር ነው ኦፍ ኮርስ ኮንስኮንስ የሌለው ነገር የለም ስለዚህ ይህንን በዚህ ደረጃ ነው እየወሰን የምንሄደው የእስራኤል የታዛቢነት ጉዳይ አፍሪካ አጀንዳ ውስጥ ይዘውታል ግን አልቋጩትም ለመሪዎች የሚያስተላልፉት ነው የሚሆነው ነው የሚሆነው አከራካሪም ነበር አንስተውት በውስጥ ተከራክረውበታል ብዙ እንደ አጀንዳ እንዲቀርብ የማይፈልጉ አሉ የሚፈልጉ ሀገሮችም እንዳሉ ይገመታል ነገር ግን አከራካሪ ስለነበረ የሚቀጥለው የመሪዎች ጉባኤ ለመሪዎች ይቀርባል ብዙ ጊዜ ሚኒስትሮቹ የሚከብዳቸውን ነገር መሪዎች ጋር ነው የሚወስዱት እና መሪዎች ናቸው የሚወስኑት የሚሆነው በህዳሴ ግድቡ ዙሪያ አዲስ ነገር የለም እየጠበቅን ያለ ነው አንድና አንድ ነው ፒሪድ
በአፍሪካ ህብረት እንትና ማቀፍ ሶስትዮሽ ድርድር ማስቀጠል ነው ከነበርንበት ቴክኒካዊ በሆነ የተወሰነ ጉድጓዶች ላይ ተስማምተናል ጋይ በሆነ የተወሰነ ጉድጓዶች ላይ ተስማምተናል አሁን ሌላው ስለ ህዳሴ ግድብ ህዳሴ ግድብ ሽፋን የሚወራው ከህዳሴ ግድብ አይገናኝም ኦሬዲ የሱዳን መሪዎች የሚያቃሉ ግብጾች የሚያቃሉ አውሮፓ እንትኑ የሚያቃሉ ሽፋን ነው ሽፋን ይዞ አንጠልጥሎ ለሌላ ነገር የመጠቀም ነገር እንጂ የህዳሴ ግድብ ችግር አልነበረም ፕሪንሲፕሎቹም የተስማማንባቸው ነገሮች የቀሩን ደግሞ ሃርድልስ የታወቁ ናቸው አይ ቲንክ ያንን በዛ ደረጃ ማየት ይሻላል በመቀሌ በተደረገው ቦምብ ጥቃት ሲቪሊያን ታርጌት አይደለም ወታደራዊ መግለጫ እኮ ሰጥቷል ወታደራዊ ማሰልጠኛ ተቋማት መሰራ የሚከማችበት ተቋም ስለዚህም ነው አይታችሁ እንደሆን በሚዲያም በዛ በኩል በሚሰራቸው ሚዲያ የሰው ሬሳ ማሳየት አልተቻለም አንድ ሰው ሞቷል ምናምን እንትን ነው ይሄ ኖርማል የትም ሀገር የሚያደርገው ነው አሁን አንዳንዴ አዶፕት የሚደረጉ አሉ ለምሳሌ ዛሬ አመት ቦዝኒያርዝ ጎቭኒያ ውስጥ የተደረገውን ድብደባ እና ጭስ አሁን ልክ ኢትዮጵያ ውስጥ የተደረገ የማቅረብ ነገር ማአት ነገሮች አሉ የሚታዩ ነገር ሶሻል ሚዲያ እናንተ ትሪኩን በደንብ ታቁታላችሁ ይሄ ነው የተካሄደው በተረፈ መንግስት ኦሬዲ የሰላም ፈኖተ ካርታ ይኖረዋል በህገወጥ መንገድ በአርሚድ ስትራግል በጠመንጃ ችግር ፈታለሁ ከሚለው ኃይል ውጪ ያለውን ጋር ለመነጋገር ሁልጊዜም ዝግጅቱ እንዳለው ከዚህ በፊትም ገልጾታል ሆፕፉሊ በዚህ አቅጣጫ አዲስ መንግስት እየሰራ ይመስለናል ይሄን በቅርቡ እናቀዋለን ዝርዝር እንትኑ ስለሌለኝ ነው በአፍሪካ ጉዳይ ላይ በአፍሪካ ላይ የኢትዮጵያ አጀንዳ አልነበረም ያው እስከመጨረሻ ተከታትየዋለሁ የኢትዮጵያን ጉዳይ አፍሪካውያኖቹ በግልም በማህበርም የሚሉት የእናንተ ውስጥ ጉዳይ ነው እናንተ ፍቱት እኛ እረዳቸዋለን ነው እያሉ ያሉት በዛ ደረጃ ነው በተረፈ ስለ ትብብራችሁና እናመሰግናለን ሌላ ጊዜ በተመሳሳይ ፕሮግራም እንገናኛለን እናመሰግናለን